ክቡራትና ክቡራን ተመልካቾቻችን እንደምንሰነበታችው ባለፉት ተከታታይ ሳምንታት ከዶክተር ስዩም አንቶኒዎስ ና ባለቤታቸው ጋር የሰውነታችንን ባላደራነት የተመለከቱ ርዕሰ ጉዳዮች ላይ አብረን ስንነጋገር ነበረ ከአስተያየቶቻችሁ ለመረዳት እንደቻል ነው እጅግ በጣም አስፈላጊ ርዕስ እንደሆነ ከእግዚአብሔር ጋር ከሰው ጋር በሰላም እንድንኖር ለራሳችን በእግዚአብሔር ቃል የተጻፈልንን በተጠራንበት መጠራት እንደሚገባ እንድንመላለስ በዚህም ምድር ደግሞ በምንኖርበት ኮንትራት ኑሮ የእግዚአብሔር ክብር የሚገለጥበት ማንነት የእግዚአብሔር በረከት የተሞላ ህይወት መልካም የሆነ ህይወት እድሜያችን በምድር ላይ መኖር ያለብንን ያህል እንድንኖር ለብዙዎች የሚተርፍ ምሳሌ የሚሆን የሚያስቀና ክርስቶስን የሚመስ ክርስቶስን የሚገልጥ መንፈስ ቅዱስ ያደረበት የእግዚአብሔር ደስታ የመንፈስ ቅዱስ ደስታ ያለበት ህይወት ማንነት እንዲኖረን የሚያግዘንን የሰውነታችንን ባላደራነት እያየን ነበረ ብዙዎቻችሁ እንድትጠቀማችሁ ተስፋ አደርጋለው ዛሬ ደግሞ በሌላ ርዕስ ወደ እናንተ መጥቻለው ዛሬ የምናነሳው በዋናነት ሰዎች በቤተ ክርስቲያን ውስጥ ወይም ምእመናን በቤተ ክርስቲያን ውስጥ እንደ ሀብት እንደ ካፒታል ታይተው ምእመናንን ለበረከት እንዲሆኑ የታየላቸውን እንዲኖሩ በዚህ ምድር ላይ ማየት ያለባቸውን መውረስ ያለባቸውን መርገጥ ያለባቸውን መኖር ያለባቸውን እንዲኖሩ ቤተ ክርስቲያን እንዴት ማገዝ አለባት በሌላ መልኩ ደግሞ ችግር እንዲነግስብን ድሃ እንድንሆን ኋላ እንድንቀር መኖር ከሚገባን በታች እንድንሆን በሀገራችን ምክንያት ተብለው የሚዘረዘሩ የሚነሱ ጥቂት ምክንያቶችን አብረን እናነሳለን ሰዎችን ኋላ የሚያስቀሩ ሰዎችን ከአቅም በታች የሚያኖሩ ሰዎች በዚህ ምድር በመወለድና በመሞት መካከል እንደ ሌሎች ሰዎች ወይም ከሰዎች የተሻለ ሆነው እንዳያልፉ ጎታች ነገሮችን ከልካይ ነገሮችን ሳናቅ እየኖር ናቸው ያሉ ነገሮቻችንን እያየን ከዚያ እንድንወጣ የሚያግዝ ትምህርት ነው ከኔ ጋር አብረን የምናሳልፈው ቆይታችሁን ከኔ ጋር እንድታደርጉ እጠይቃችኋለሁ ከእግዚአብሔር ቃል አንድ ክፍል እናነባለን መግቢያ እንዲሆነኝ ዮሐንስ ወንጌል ምራፍ 21 ከቁጥር 17 ላይ ጌታ ኢየሱስ ደቀ መዛሙርቱን ሊለያቸው ሲል ከትንሣኤ በኋላ ጴጥሮስን ጠርቶ እንደዚህ አለው ጠቦቶቼን ጠብቅ ግልገሎቼን አሰማራ በጎቼን አሰማራ አለው እነኝን ሶስት ትእዛዞች እንደሰጠው እንመለከታለን ሶስተኛ ጊዜ ትወደኛለህን ካለው በኋላ ነው ይህንን ያለው ጌታ ኢየሱስ በእርግጥ የምትወደኝ ከሆነ እነኝህን ነገሮች እንድታደርግ እፈልጋለሁ ብሎ ነው ያለው የዮና ስምዖን ሆይ ትወደኛለህን አለው ሁለት ጊዜ እንደዚህ ሶስተኛም ጊዜ ትወደኛለህን አለው በዚህ ጊዜ ሶስተኛ ጊዜ ትወደኛለህ ስላለው ጴጥሮስ አዘነ ይላል በኋላም ጌታ ሆይ አንተ ሁሉም ታውቃለህ እንደወድህም አንተ ታቃለህ አለው ጌታ ኢየሱስ በጎቼን አሰማራ አለ ግልገሎቼን አሰማራ ጠቦቶቼን ጠብቅ በጎቼን አሰማራ አለው በጎችን ምእመናንን ክርስቲያኖችን ልጆችን ቤታችን ውስጥ ከስራችን ቤተ ውስጥ ያሉትን ማሰማራት መጠበቅ ጌታን የመውደድ እግዚአብሔርን የመውደድ መገለጫ እንደሆነ እግዚአብሔርን የማንወድ ከሆነ ይህንን ነገር ማድረግ ከባድ መሆኑን በክርስቶስ ጥያቄ እንመለከታለን ጴጥሮስ ሶስት ጊዜ ትወደኛለህን ማለት የሚያሰኝ ነገር ነው ወይ ደግሞ ስኔ አልወድህም ማለት ነው አሁንም ያኔ ዶሮ ሲጮ ሦስት ጊዜ ትክደኛለህ ብሎ የካድኩት አይነት ህይወት በእኔ ውስጥ አለ ማለት ነው አይነት ድብልቅልቅ ያለ ስሜት ተሰማውና ጌታ ሆይ እንደወድህ አንተ ታቃለህ አለው ጌታ ኢየሱስም በል የምትወደኝ ከሆነ በጎቼን አሰማራ ጠቦቶቼን ጠብቅ ግልገሎቼን አሰማራ ሲለው እንመለከታለን ዛሬ የምእመናን ባለአደራንን አገልጋዮች የቤተ ክርስቲያን መሪዎች በየትኛውም እምነት ውስጥ ያለን ከስራችን ላሉ ምእመናን ባለአደራን እንድንጠብቃቸው እንድናሰማራቸው በሐዋርያትና በነቢያት መሰረት ላይ የታነጸች ቤተ ክርስቲያን ለጴጥሮስ የተሰጠውን ይህንን አደራ ዛሬም ቤተ ክርስቲያን እንድትለማመደው የእግዚአብሔር ሐሳብ የእግዚአብሔር ፈቃድ ነው ወላጆች ደግሞ ልጆቻቸውን እንዲጠብቁ ልጆቻቸውን እንዲያሰማሩ የእግዚአብሔር ፈቃድ የእግዚአብሔር አደራ ነው በዚህ አደራ ውስጥ ሆነን በአንድ መልኩ በተለይ ሰዎች በኢኮኖሚያዊ አለማቸው በሀገራችን ኋላ እንዲቀሩ ከሰው እንዲያንሱ በብዙ ችግር ውስጥ እንዲያሳልፉ ከሚያስፈልጋቸው በታች እንዲኖሩ ሀዘን ጭንቀት ማጉረምረም ተስፋ መቁረጥ ደስታ ማጣት ወይም የሚፈልጉትን ነገር በሚፈልጉት ጊዜ በሚፈልጉት እድሜ ማግኘት ያለመቻል በህይወታቸው እንዲሆን አንዱ ቤተ ክርስቲያን ያልሰራችው ወይም መስራት ያለባት አንድ ነገር ላይ አትኩረን ነው የምንመለከተው እንግዲህ ድህነትን በመቀነስ ሂደት ውስጥ በተለይ በኢኮኖሚ አባሎቻችንን የማሳደግ ነገ አድገው ከራሳቸው ተርፈው ወላጆቻቸውን የሚጦሩ ወንድምህቶቻቸውን የሚድሩ የሚያስተምሩ ለልጆቻቸው በቂ ነገር ማቅረብ የሚችሉ ለቤተ ክርስቲያን የሚተርፉ በአስራቶቻቸው በመባቸው በበኩራታቸው በወንጌል ማበርተኛውስ ውስጥ በመሳተፍ ሚስዮናውያንን ወንጌላውያንን በመላክ የቤተ ክርስቲያንን ህንፃ በመገንባት ወላጅ ያጡ ልጆችን ቤተ ክርስቲያን ውስጥ በአካባቢያቸው በመርዳት አረጋውያንን ባልቴቶችን የሚደግፉ ከልብስና ከምግብ ከራሳቸው መሰረታዊ ፍላጎት ተርፈው ለሌሎች የሚተርፉ እንዲሆኑ የቤተ ክርስቲያን ሚና ምንድን ነው አባሎቿን በማብቃት ቤተ ክርስቲያን ምን ይጠበቅባታል ምን ማድረግ አለባት ያላደረገችውስ ነገር ምንድን ነው በእነዚህ ጥቂት ነገሮች ውስጥ ራሳችንን እያየን በተለይ የቤተ ክርስቲያን መሪ የቤተ ክርስቲያን መጋቢ አገልጋዮች የሆንን በተለይ ወላጆች የሆንን ከስራችን የምናሳድገው ወይም አደራ ኃላፊነት የተሰጠን በንቃት እንድትሰሙኝ በጌታ ፍቅር እጠይቃችኋለሁ እንግዲህ ቤተ ክርስቲያን ሚናዋ ሊሆን የሚገባው አንደኛው መጽሐፍ ቅዱሳዊ ስራና የስራ ስነ ምግባር ግንዛቤን ማዳበር እና የአስተሳሰብ ለውጥ የአመለካከት ለውጥ ስለ ሥራ ያላቸው አተያይ እንዲቀየር ቤተ ክርስቲያን መስራት አለባት በሀገራችን ላይ በእኔ አመለካከት የዘር እጥረት አለ ያስተምሮ እጥረት አለ ከዚህ የተነሳ አብዛኛው ሰው ያስተሳሰብ ችግር የአመለካከት ችግር አለበት ስራን የተመለከተ የስራ ስነምግባርን የተመለከተ ያስተሳሰብ ክፍተቶችን እንመለከታለን እንግዲህ ያልዘራነውን ማጨድ አንችልም አንድ ገበሬ አንድ እርሻ ላይ የሆነ ዘር ሳይዘራ መጠበቅ አይችልም ወይም ማጨድ አይችልም ያ የዋህነት ነው ሞኝነት ነው ያ ከእውቀት ከሎጂክ ውጪ መሆን ነው በኢትዮጵያ ቤተ ክርስቲያን ላይ ለምንድ ነው ኢትዮጵያውያን ኋላ የቀር ነው ለምንድነው ድሃ ይሆን ነው ለምንድነው የምንቸገረው ለምንድነው ከሚያስፈልገን በታች የምንኖረው ለምንድነው ወንጌላውያንን ሚስዮናውያንን መልአክ የማንችለው ለምንድ ነው ድሃደጎችን መበለቶችን ወላጅ አረጋውያንን የአካል ጉዳተኞችን ከኛ የሚፈልጉትን መርዳት የማንችለው ለምንድነው ወላጆች በ ብድር የሚቀበሩት ለምንድ ነው ኢትዮጵያ ውስጥ ልጆች የወላጆቻቸውን ለቀብር የወጣ ዕዳ እየከፈሉ መከራ የሚበሉት ለምንድ ነው አንዳንድ ልጆች ወላጆቻቸው ሳይሞቱ ያላቸው ነገር ተሽጦ ለመውረስ በሕይወት እያሉ የሚሻሙት ለምንድን ነው እዚህም እዚያ የምንሰማቸው በርካታ ነገሮች አሉ አንዳንድ ቦታ ከኑሮ ችግር መማር ስላልቻሉ መሠረታዊ ፍላጎታቸውን ማሟላት ስላልቻሉ ወላጆቻቸው ቶሎ ሞተው ያንን ወርሰው የሚፈልጉትን ነገር አካል ማልበስ የሚፈልጉ ወጣቶች እዚህ ምዛ መታየት ጀምረዋል ለምድን ይሄ ሆነው ይሄ ሆነው ቤተ ክርስቲያን ምን ስላላደረገች ነው ያልን እንደሆነ ወላጆች ምን ስላላደረጉ ነው ያልን እንደሆነ የመንግስት ተቋማት በተለይም በትምህርት ዘርፍ የሚሰራው ክፍል ምን ስላላደረገ ነው ያልን እንደሆነ ያስተሳሰብ ለውጥ ያመለካከት ለውጥ ግንዛቤ መረዳት ማንቃት ሰው ህይወትን በእውቀት እንዲመራ ማገዝ የዘር እጥረት ያ ክፍተት ስላለ ነው የመጀመሪያው እሱ ነው ከዚህ የተነሳ ሰዎች ማግኘት የሚገባቸውን የማግኘት ፍላጎት ውስጥ ላይ አለ መኖር የሚገባቸውን የመኖር ፍላጎት ውስጣቸው ላይ አለ በዕድሜያቸው ማየት የሚገባቸውን የማየት ፍላጎት አለ ያን ፍላጎት ግን እንዲያሟሉ የሚያደርግ ስራ የማግኘት እድል አቅም ስለሌላቸው ምን ያደርጋሉ ሳይደክሙ ለማግኘት ለማረፍ ለመክበር በአቋራጭ ለመበልጸግ ይፈልጋሉ እዚህም እዛም ዛሬ የምናየው የስራ ስነምግባር ክፍተቶች ውጤቱ ምንድን ነው ያልን እንደሆነ አንደኛው የዘር እጥረት ነው በስራ ሳይሆን ዛሬ ዛሬ በትንቢት ለመኖር ሰው ይሯሯጣል ይሻማል ሚራክል መኒ ኤቲኤም ካርድ ለመግዛት ደብተሩን ይዞ አጸልዮ ሚሊዮን ብር ለማግኘት ዘይት ገዝቶ ወይም ዋሌቱ ውስጥ የሚገባ የተጸለየበት ጨርቅ በአስር ሺህ ብር ገዝቶ ባለ ሀብት ቤት ለመስራት መኪና ለመግዛት ከሰው በልጦ ለመታየት ይሞክራል ይሄ የዘር እጥረት መኖሩን ነው የሚያሳየው የአመለካከት የአስተሳሰብ ክፍተት መኖሩን ነው በኢትዮጵያ ቤተ ክርስቲያን ውስጥ የሚያሳየው ለሁለንተናዊ ዕድገት የተለወጠ አስተሳሰብ የሚያመጣ ዘር እጥረት በሀገራችን ላይ ሰዎች ሚዛናዊ እድገት እንዲያድጉ በነገር ሁሉ እንዲያድጉ ከራሳቸው በቅተው የሚተርፉ እንዲሆኑ የአመለካከት የአስተሳሰብ ለውጥ የበቃ የተቀረጸ የለማ አስተሳሰብ እንዲኖር የሚያደርግ ዘር ያስፈልጋል የአውሮፓ ቤተክርስቲያን ለዓለማችን እድገት መሰረት እንደሆነች የገሃዱ አለመውቀት ያስተምራል ፕሮቴስታንቲዝም ዝ ቤዝ ኦፍ ዴቨሎፕመንት የሚለው አይዲዮሎጂ በዴቨሎፕመንታል ሶሶሎጂ ላይ መላው ዓለም የሚሰጠው ሪያሊቲ ነው እውቀት ነው ትምህርት ነው ከየት መጣ ከተባለ እነሱ ልማትን በሁለት ከፈሉ የአእምሮ ልማትና የአካባቢ ልማት ብለው ጀመሩ የአእምሮ ልማት በእግዚአብሔር ቃል መልማት አለበት እግዚአብሔር ሰራተኛ ነው እግዚአብሔር የሰው ልጅ የፈጠረው ለስራ ነው ከሚለው አስተሳሰብ ጀመሩ ማለት ነው ስለዚህ አእምሯቸው ለማ አእምሯቸው ስለ ለማ አካባቢያቸውን ማልማት ጀመሩ ኑሯቸውን ማልማት ጀመሩ ኪሳቸውን ማልማት ጀመሩ ዛሬ አውሮፓ እንደዚህ የለማቸው አስተሳሰብ ስለ ለማ ነው ያም ከቤተ ክርስቲያን የጀምረው ከቤተ ክርስቲያን ዛሬ በዓለማችን ለምናያቸው እነ ኦክስፎርድን የመሰሉ እነ የመሰሉ እነ የመሰሉ ታላላቅ ዩኒቨርሲቲዎች በቤተ ክርስቲያን ውስጥ ምእመናን አእምሯቸው የለማ እንዲሆን ቤተክርስቲያን ውስጥ የተጀመሩ ናቸው ቤተ ክርስቲያን ውስጥ የተጀመሩ ናቸው በኢትዮጵያ ውስጥ ደግሞ በተቃራኒው ስናይ ዘጠና 8 ፐርሰንቱ ኢትዮጵያውያን ክርስቲያኖች ወይም የክርስትና እምነት ተከታዮች ሃይማኖተኞች ነን ኢትዮጵያ ውስጥ ነገር ግን አእምሯችን ባለመልማቱ ምክንያት ኢትዮጵያ ያለማችም ኑሯችን የለማ አይደለም ከተማችን ግቢያችን የለማ አይደለም ሳሎናችን መኝታችን የለማ አይደለም ስለዚህ ከየት ነው መጀመር ያለብን ካስተሳሰብ ለውጥ መጀመር አለብን ያ ያስተሳሰብ ለውጥ ከየት ይመጣል ካልን ከዘር ነው ከትምህርት ነው ከግንዛቤ ከእውቀት ነው ስልጠናዎች ትምህርቶች በቤተ ክርስቲያን ውስጥ ስለ ሥራና የስራ ስነ ምግባር መዘጋጀት አለባቸው የአገራችን ትልልቅ የተከበሩ የተወደዱ እግዚአብሔር የቀባቸው አገልጋዮች ስለ ሥራ ለመናገር አንደበታቸውን መፍታት አለባቸው በስልጠናዎቻቸው ውስጥ በትምህርታቸው ውስጥ በስብከታቸው ውስጥ ስለ ሥራና የስራ ስነምግባር ኮንቴንታቸው ውስጥ ይሄ መኖር ነበረበት ክርስቶስ ስለ ሥራ አስተምሯል በጣም አስተምሯል የክርስቶስን አገልግሎት የማይወክል አገልግሎት ወደ ክርስቶስ አገልግሎት ማደግ አለበት እንደ ክርስቶስ ለሰው ልጅ ሁለንተናዊ እድገት የሚጠቅሙ ነገሮችን በሙሉ ማስተማር ማገልገል መስበክ መጸለይ ያስፈልጋል ይሄ ካልሆነ ጎዶሎ አገልግሎት ነው የምናገለግለው ጎዶሎ አገልግሎት ደግሞ ውጤቱ ምንድን ነው ሚዛን ያልጠበቀ እድገት አምባላንስድ እድገት በአንድ ጎን ወይም በአንድዮሽ ብቻ የሚታይ በሌላ ደግሞ ትልቅ ገደል ክፍተት የሚታይበት እድገት ማለት ነው አንዳንዱ በጸሎት ጉዳይ በጣም ሄደዋል በእግዚአብሔር ቃል ዕውቀት በጣም ሄደዋል ቤተ ክርስቲያን ውስጥ ባለ አገልግሎት በጣም ሄደዋል በኑሮ ግን በጣም የላሸቀ ነው በኢኮኖሚ የላሸቀ ነው ልጆቹ ክርስትናን አገልግሎትን እስኪጠሉ ድረስ በጣም የሚያሳፍር የድህነት ቁልቁለት ውስጥ ይኖራል ቤተሰቦቹ በጣም ከሱ ይፈልጋሉ ደግሞም ቤተሰቦቹን ለመርዳት ያለ ብቸኛ ተስፋ እሱ ሊሆን ይችላል ቤተ ክርስቲያን ይሄዳል ያገለግላል ለቤተሰቦቹ ግን በሚያስፈልጋቸው ነገር ምንም የማይተርፍ ለራሱ የማይበቃ ህይወት ይመራል ይሄ የዘር ጥረት ነው የአመለካከት ችግር ነው ይህንን ማስወገድ አለብን ሁለንተናዊ እድገትን የሚያቀጣጥል የአስተሳሰብ ለውጥ የሚያመጣ ዘር ለመዝራት አገልጋዮች መነሳት አለብን የኢትዮጵያ ነቢያት የኢትዮጵያ መጋቢያን የኢትዮጵያ ወንጌላውያን የኢትዮጵያ መሪዎች የኢትዮጵያ ወላጆች አባወራዎች ትውልዱ በአስተሳሰብ የለማ የበለጸገ እንዲሆን የተቀየረ የተለወጠ ለስራ የሚነሳሳ አስተሳሰብ እንዲኖረው የሚያደርግ ምክር ትምህርት ስብከት ስልጠናዎች በየአመቱ በአጥቢያ ውስጥ ይሄ መደረግ አለበት ሌላው ራሳቸውን እንዲያገኙ የሚያደርግ ዘር መዝራት ይኖርብናል ሁልጊዜ በእሁድ የሻሞ ስብከት ብቻ ከዚህ የተሻለ ለውጥ ማምጣት አንችልም ለእያንዳንዱ ሊጠቅም የሚችል የእያንዳንዱን ችግር ሊነካ የሚችል አውዳዊ ችግሮችን ሊፈታ የሚችል አውዳዊ ትምህርት ሊሰጥ ያስፈልጋል አውዳዊ ስልጠናዎች ሊቀርቡ ያስፈልጋል ያ አንዱ ራሳቸውን እንዲያገኙ ለምንድነው የተፈጠርኩት በእኔ ውስጥ ምን አለ የተሰጠኝ መክሊት በእኔ ውስጥ ያለው ክህሎት ምንድን ነው በምን ተሰማርቼ ብሰራ ውጤታማ እሆን በነገር ሁሉ የሚያሳድገኝ ፈጣሪ በእኔ ውስጥ የጨመረው አቅም ምንድን ነው ራሳቸውን እንዲያገኙ ራሳቸውን እንዲያውቁ ውጤታማ ደስተኛ ፍሬያማ የሚያደርጋቸውን የህይወት ጥሪ እንዲያገኙ የሚረዳ ዘር ያስፈልጋል ሌላው ባለ ራእይ የሚያደርግ እይታ ያላቸው የዛሬ 1 ዓመት የዛሬ 5 ዓመት የዛሬ መቶ ዓመት የሆነ ቦታ የሚያደርስ ተጽዕኖ ፈጣሪ የሚያደርግ ፍሬያማ የሚያደርግ ለበረከት የሚያደርግ በመወለድና በሞት መካከል መኖር ያለባቸውን ኖረው እንዲያልፉ የሚያደርግ ራእይ እይታ ስለ ነገ ዛሬ ላይ የሚያዩት የህይወት ንድፍ ስልት ኮምፓስ ያላቸው ሰዎች እንዲሆኑ አባላት እንዲሆኑ ልጆች እንዲሆኑ የሚያበቃ ዘር ወይም እውቀት ትምህርት ስልጠና እየሰጠን መሆናችን እርግጠኛ መሆን አለብን ሌላው ህይወትን በእቅድ እንዲመሩ ህይወትን በዓላማ እንዲመሩ ህይወትን ትርጉም ሰጥተው እንዲመሩ ህይወትን በተመዘነ መመዘኛ መዝነው እንዲመሩ በመላ በግምት እነንትና እንደሚኖሩት ሳይሆን በቃ የራሳቸው ፍሬም ያላቸው የህይወት መርህ ያላቸው እቅድ ያላቸው ጠዋቴን ከሰዓቴን ምሽቴን ሰኞዬን ማቅሰኞዬን ሮቤን መስከረምን ጥቅምትን ህዳርን እያሉ በእቅድ የዛሬ አምስት ዓመት 1አምስት ዓመት እያሉ መምራት የሚችሉ እግዚአብሔር ቢፈቅድ ብንኖር ይህንንም ያንንም እናደርጋለን ማለት ይገባቸዋል ተብሎ እንደተጻፈ ማለት ነው እግዚአብሔር በመጀመሪያው ቀን ይህን ፈጠረ ሁለተኛ ቀን ተብሎ እንደተጻፈ ያንዳንዱን ህይወታችንን በእቅድ መምራት የምንችል ወይም የሚችሉ እንዲሆኑ የሚያግዘር ቤተ ክርስቲያን መዝራት አለባት ሌላው ስራ ወዳድ እንዲሆኑ ስራ የሚንቁ ስራ የሚመርጡ ሳይሆኑ ስራ ወዳድ እንዲሆኑ ሰነፍ ሳይሆኑ ቸልተኛ ሳይሆኑ ትጉ እንዲሆኑ አጭፈርባሪ ሌባ ሙሰኛ ቀጣፊ ሳይሆኑ ታማኝ እንዲሆኑ እንደው ዝም ብሎ የሚባክኑ ሳይሆን ፍሬያማ እንዲሆኑ የሚያደርግ ዘር በቤተ ክርስቲያን ውስጥ መዘራት በመድረኮቻችን መዘራት በኮንፈረንሶቻችን መዘራት አለበት ሌላው ከራስ በላይ በመኖር ለበረከት እንዲሆኑ የሚያነሳሳ ዘር መዘራት አለበት አብዛኛው ሰው በራሱ የታጠረ ነው አብዛኛው ሰው በቤተሰቡ ልክ የሚያስብና የሚኖር ነው ያለፈ ሰፋ ያለ ለብዙ ህዝብ የሚቆረስ የሚተርፍ ማንነት ለበረከት ሁን ተብሎ የተጻፈውን ያንን ቃል አካል የሚያለብስ ሕይወት እንዲኖሩ የዘር እጥረት በምድራችን ላይ አለ አብዛኛው ሰው አንድ ወሩን በመከላከል የሚኖር ነው አምስት በኋላ የወር ገቢውና ፍላጎቱ ስለማይመጣጠን የሚጨነቅ ነው ስለዚህ አስራቱን ይሰርቃል መባ መጣል ይከብደዋል በኩራት ይበላል ብጽዋት ለድዎች መስጠት አይችልም የወንጌል ማበርተኛ መሳተፍ አይችልም እንኳን ወንጌላዊ መልአክ ቤተክርስቲያን መትከል ልጆቹን መኮትኮት ለልጆቹ መሰረታዊ ፍላጎት በቂ መልስ መስጠት አይችልም ለምን የዘር እጥረት አለ አልሰበክንም አላስተማርንም ህዝባችንን አላዘጋጀንም አይኑን አልከፈትንም ልቡን አላነሳሳንም የታሰረ እጁን እንዲፈታ አላደረግንም ራእይ እንዲኖረው አላደረግንም ሕይወትን ትርጉም ሰጥቶ እንዲመራ አላደረግንም የዘራነውን ነው ሪያሊቲው ይህን ነው የሚያሳየን አሁን ያለው ተጨባጭ እውነታ ይሄንን ነው የሚያሳየን አገልጋዮች የኢትዮጵያ አገልጋዮች ንስሐ እንድንገባ ጠይቃችኋለሁ ገበያው የሚፈልገውን እንጂ እግዚአብሔር እንድንናገር የሚፈልገውን ሁሉ ሁለንተናዊ እድገት የሚያመጣ ዘር ሁሉ ችግራችን ችግር ሆኖ እንዳይቀጥል አንድ ጠጠር የሚጥል ትምህርት ስብከት ዘር ማምጣት ላይ ክፍተት አለብን እናስጨፍራለን እናዘልላለን ትሻገራለ የሰማዩ አምላክ ይመግባል ጻዲቅ በእምነቱ ብቻ ይኖራል እንዴት ነው የምንሻገረው እንዴት እንደምንሻገር የሚያሳይ ትምህርት ያስፈልጋል ትባረካል እንዴት ነው የምንባረከው እግዚአብሔር የእጅህን ስራ ባርካለው ነው ያለው እጃችን ላይ ስራ እንዲኖር የሚያደርግ ለስራ ከመትጋት አትለግሙ የሚለውን ትጋትን በውስጣችን የሚያቀጣጥል ዘር እየዘራን አይደለም ታዘቡኝ ተመልከቱ ኢትዮጵያውያን ክርስቲያኖች ቅዱሳን ተመልከቱ ስንቶቻችን ወላጆች ነን ልጆቻችንን ቁጭ አድርገን ሰራተኛ እንዲሆኑ ትጉ እንዲሆኑ ታማኝ እንዲሆኑ ውጤታማ እንዲሆኑ ባለራእ እንዲሆኑ ህይወታቸውን በእቅድ እንዲመሩ ነገ ለብዙ ህዝብ የሚተርፉ ሰዎች ደብተር እንገዛለን አው ዩኒፎርም እንገዛለን አው ምግብ እናበላቸዋለን አው የትምህርት ቤት ክፍያ እንከፍላለን አው ከዛ ያለፈ የዛሬ 50 አመት አርባ ዓመት 60 ዓመት ሊኖሩ ሊዘረጉ ስለሚገባቸው ቀድመን ህልመኛ ባለራይ እንዲሆኑ እናዘጋጃቸዋለን ወይ እናበቃቸዋለን ወይ ራሳችን እንድናይ ራሳችን እንድንጠይቅ አበረታታችኋለሁ ወጣቶችስ ምእመናንስ ስለ ነገ ሐሳብ አለን ወይ ራሳችንን አግኝተናል ወይ ራሳችን እንድናይ ጠይቃችኋለሁ ገላትያ ምዕራፍ ስድስት ከቁጥር 7 እስከ ዘጠኝ አትሳቱ እግዚአብሔር አይዘበትበትም ሰው የሚዘራውን ያንኑ ያጭዳልና መልካም ሥራን ለመስራት አንታክት በመንፈሳዊ ሕይወታችን መልካም ሥራ የምንሠራ ከሆነ መንፈሳዊነትን እናጭዳለን ኃጢአትን የምንዘራ ከሆነ ኃጢአትን ትጋትን የምንዘራ ከሆነ ፍሬያማነትን እናጭዳለን ሰው የዘራውን ያንኑ ፍቅርን የምንዘራ ፍቅር እናጭዳለን ጸብን የምንዘራ ጸብን እናጭዳለን ትጋትን ጥረትን የምንዘራ ውጤትን ሞገስን ብልጫን ስኬትን እናጭዳለን አትሳቱ ነቢይ ፊት በመዞር ስኬት አይጣጨድም አትሳቱ እጃችንን የዞርን በማስጫን ብቻ ስኬት አይታጨድም

ሁለተኛው ምክንያት አንደኛው ቤተ ክርስቲያን ዘር መዝራት አለባት ትምህርት ማስተማር አለባት ስብከት ስልጠና በኮንፈረንሶች በአመታችን አንድ ሁለት ሦስት ተብሎ የስልጠና የትምህርት ይዘት ኮንቴንታችን ውስጥ ገብቶ ታቅዶ በጀት ተበጅቶለት ወጣቱን ለብቻ ልጆችን ለብቻ ነጋዴውን ለብቻ ባለስልጣንን ለብቻ ስርአጦችን ለብቻ ሰራተኞችን ማስተማር ያስፈልጋል የእሁድ አምልኮን ጨምሮ አንደኛው እሱ ነው እሱ ስለሌለ ነው ኋላ ይቀረ ነው እሱ ስለሌለ ነው ድሃ ይሆን ነው እሱ ስለሌለ ነው ከሚያስፈልገን በታች ምን ኖረው እሱ ስለሌለ ነው ጎዳና ላይ ትውልድ እየወጣ ያለው እሱ ስለሌለ ነው ማጅራት የሚመታው እሱ ስለሌለ ነው ሳስተን ያሳደግናቸውን ልጆች ሞባይላቸውን የሚነጥቁት ይሄን ማድረግ አለብን ለዚህ መነሳት አለብን መነጋገር አለብን መጸለ አለብን አጀንዳ ማድረግ አለብን ሁለተኛው የተዘራው ዘር እንዲበቅል በጸሎት በእግዚአብሔር ፊት መቅረብ ሰማይን ማስከፈት መንፈሳዊ ተጽዕኖዎችን መስበር ያስፈልጋል ልብ አድርጉ አንተም የዘንዶውን ራስ ወጋ ለኢትዮጵያውያን ምግብ ሰጣቸው ተብሎ እንደተጻፈ ምግብ ከልካይ ዘንዶ አለ ስኬት ከልካይ ዘንዶ አለ እድገት ከልካይ ዘንዶ አለ መሻገር ከልካይ ዘንዶ አለ የታየልህን እንዳታይ ከልካይ ዘንዶ አለ እልፍ እንዳትል ከልካይ ተሸማቀህ አንሰህ እንድትኖር የሚያደርግ ከልካይ ዘንዶ አለ ለቤተ ክርስቲያን በቂ አስራት በኩራት መባ እንዳትጥል የሚከለክል ዘንዶ አለ ትዳር በኑሮ ውጥረት ምክንያት ችግር ውስጥ ግጭት ውስጥ እንዲኖር የሚሰራ ዘንዶ አለ ለልጆች የሚያስፈልገውን እንዳታሟላ የሚከለክል ዘንዶ አለ አምሮትህን ምኞትህን እንዳታይ መስራት የምትፈልገውን እንዳትሰራ አካል እንዳታለብስ የሚከለክል ዘንዶ አለ የዘንዶ ራስ እንዲመታ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋሉ ተብሎ እንደተጻፈ ተንኮለኛ አለ እንደ እባብ በተንኮል የሚወጣ እንዳይሰምርልህ እንዳይሳካልህ እልፍ እንዳይልልህ ሰማይ አየልህን እንዳታይ በዚህ ምድር ላይ በሞገስ እንዳትኖር በበረከት እንዳትኖር በሙላት እንዳትኖር ተንኮለኛ መንፈስ አለ እንደ ጊንጥ ደግሞ ነዳፊ አለ ያለችውን የሚነድፍ እጅ ላይ ያለውን የሚነድፍ ጋጣ ላይ ያለውን የሚነድፍ አካውንት ላይ ያለውን የሚነድፍ ነዳፊ መንፈስ አለ ይሄንን ትረግጥ ዘንድ የተሰጠህን ስልጣን በጸሎት ኃይል በልጅነት ኃይል በእግዚአብሔር መንፈስ እንድናሸንፍ እንድንሰብር እንድንቃወም እግዚአብሔር ይፈልጋል በጣም መጸለይ አለብን ደቡብ ኮሪያውያን አምስት ቀን በሚሊዮን የሚቆጠሩ ሰዎች ሁለት ሚሊዮን ሶስት ሚሊዮን ሰዎች ለአምስት ቀናት በጾምና በጸሎት በእግዚአብሔር ፊት ሰማይ እንዲከፈት የደቡብ ኮሪያ ሰማይ እንዲከፈት ክርስቲያኖች ቤተ ክርስቲያን አገልጋይ መሪዎች በእግዚአብሔር ፊት ይንበረከኩ ነበረ ከልካያቸውን በጸሎት ይከለክሉ ነበረ ጎታች ገመዳቸውን በጸሎት ይበጥሱ ነበረ የተጣበቀ የተከተላቸውን የአናሳነት የጉስቁልና የድህነት የማጣት ቀንበር ይሰብሩ ነበረ ቀበቷቸው አንጀታቸው ላይ ሆዳቸው የተጣበቀ ነው ሁለት ጊዜ ቀበቷቸው የዞረ ነው አብዛኞቹ ከ30 ከ40 ዓመት በፊት የደቡብ ኮሪያን ታሪክ ያየን እንደሆነ እንደውም እዚህ ቤት ቁጭ ብለ በረሃብ ከምትሞት ተራራ ላይ ወጥተ እግዚአብሔር ሆይ ካልባረከኝ አለቅህም እያልክ ሙት የሚል አባባል ሁሉ አላቸው ደቡብ ኮሪያውያን በእግዚአብሔር ፊት ጸልየው የደቡብ ኮሪያን ሰማይ አስከፈቱ ዛሬ በዓለም እንደ ሀገር በኢኮኖሚ አስረኛ እንድትሆን አንዱ ቅድም እንዳነሳ ነው አስተምህሮ ነው እነ ቢሊግርሃም ቾ ደቡብ ኮሪያውያንን እንዲሰሩ ሰራተኛ እንዲሆኑ ያነሳሱ ነበረ ሁለተኛው ጸሎት ነው በጸሎት ሰማይ አስከፈት ጌታ ኢየሱስ በሉቃስ ወንጌል ምራፍ 3 ከቁጥር 21 ላይ ጸለየ ሰማይ አስከፈተ ሰማይ ተከፈተ ይላል የእግዚአብሔር መንፈስ በእርግብ አምሳል በሱ ላይ ወረደ ጸልዮ ሰማይ ማስከፈት የክርስቶስ ሕይወት ነው በተከፈተ ሰማይ ነው አገልግሎትን እንኳን ጌታ ኢየሱስ የምድር ቆይታውን የምድር ኑሮውን ጨርሶ የሄደው እኛም እግዚአብሔር በሰጠን ዘመን እግዚአብሔር ያየልንን መኖር ያለብንን የሰው ልጆች የኖሩትን መኖር እንድንችል ከልካ አለ ይሄንን እየጸለይን ማሰር ያስፈልጋል በማቴዎስ ወንጌል ሰባት ከቁጥር ሰባት ላይ ለምኑ ይሰጣችኋል ፈልጉ ታገኛላችሁ መዝጊያውንም አንኳኩ ይከፈትላችኋል ይላል በሌላ ክፍል ላይ አለመናችሁምን አልተቀበላችሁም ይላል ያልተቀበል ነው ስላለመንን ነው ስላላንኳኳን ነው ያልተከፈተልን መፈለጋችንን ስላላሳየን ነው ግብዝነን ኩሩነን እንመስላለን ድህነት በልብስ አይሸፈንም ድህነት በቅባት አይወዛም ድህነት በስራ ነው የሚሸነፈው ድህነት ጸልዮ ሰማይን በማስከፈት ነው የሚሸነፈው እግዚአብሔርን እጅ እግዚአብሔርን ሰማይ እግዚአብሔርን በረከት ለማየት በእግዚአብሔር ፊት በመመላለስ ኤልሻዳይ በሆነው በእግዚአብሔር ፊት በመመላለስ ነው የሚሸፈነው ቤተ ክርስቲያን ደግሞ ስለ ምእመኗ በእግዚአብሔር ፊት የምትቀርብበት ስለ ሀገር በእግዚአብሔር ፊት ስለ ትውልዱ በእግዚአብሔር ፊት የምትቀርብበት ጊዜ ያስፈልጋል ያስፈልጋል በማቴዎስ 1229 ላይ ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ እቃውን ሊነጥቀው እንዴት ይችላል እዚያ ወዲያ ካሰረው በኋላ ቤቱን ይበዘብዛል ልክ እንደዚህ ልክ እንደዚህ ከልካያችንን በጸሎት ከከለከልን በኋላ ነው መበዝበዝ የምንችለው ስኬት እውን የሚሆነው መንገዳችን በመከናወን የሚሞላው ካልሆነ ከእኛ ይልቅ የሚተጋ ነገሮችን የሚያወሳስብ ነገሮችን የሚዘጋ ሁኔታን የሚጠቀም ጓደኛን የሚጠቀም የስራ ባልደረባን የሚጠቀም አለቃን የሚጠቀም በልዩ ልዩ መንገድ ከፊታችን የሚወጣ ቀናችን ላይ የሚሰለጥን የቀትር ጋኔን የሌሊት ግርማ በቀን የሚበር ፍለጻ አስጨናቂ የስኬታችን ጠላት በየቀኑ ከፊታችን እያሰርን ሰማያችን ግን እያስከፈትን አባ ብለን እንደ ልጅ የእግዚአብሔር እጆች እንዲዘረጉ እየጠየቅን ካልሆነ ኢትዮጵያ ውስጥ የምናየው ነገር እንዲሁ የሚቀጥል ይሆናል ቤተ ክርስቲያን መጸለይ አለባት አባላት እንዲጸልዩ ማስተማር ምቹ ድል መፍጠር አለባት ሁለተኛ ቆሮንቶስ አራት ላይ የጦርቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል ሚገርም ነው የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ሁሉ እናፈርሳለን ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል ስጋዊ ያልሆነ ምሽግን የሚያፈርስ ብርቱ መሳሪያ አለን ስልጣን አለን የጸሎት አቅም አለን ወደ እግዚአብሔር የመጮህ ነገሮችን ያሰር ነው የታሰረ የፈታነው የተፈታ እንዲሆን የተሰጠን ስልጣን አለ ያን ስልጣን መጠቀም አለብን የሰውን ሐሳብ እንኳን በእግዚአብሔር ሐሳብ ላይ የሚነሳውን እግዚአብሔር ባየልንን ላይ የሚነሳውን ከእግዚአብሔር ልንቀበል በተገባን ላይ የሚነሳውን በዚህ ምድር ላይ ሰርተን ልናገኝ ልናጭ በሚገባን ላይ የሚነሳውን የሰውን ሐሳብ እንኳን በጸሎት በተሰጠን በልጅነት ስልጣን እያፈረስን ሰማያችንን እያስከፈትን በብልጫ እንድንኖር በድል እንድንኖር የትንሣኤ ህይወት አሸናፊ ህይወት እንድንኖር እግዚአብሔር ይፈልጋል በደቡብ ኮሪያ በየቀኑ ከሌሊት ዘጠኝ ሰዓት ጀምሮ እስከ 11 ሰዓት ለሁለት ሰዓት አንዳንዶቹ ለሶስት ሰዓት በየቀኑ ዛሬም ይጸልያሉ ቅዱሳን በአንድ ወቅት ሰማይ እንዲከፈት መጸለይ ብቻ አይደለም ኃይለኛውን ለማሰር መጸለይ ብቻ አይደለም ያ የዕለት ተዕለት ብቻ የህይወት ዘመን ልምምዳቸው ሆኗል ያን ጊዜ ሲጸልዩ እግዚአብሔር ሆይ የደቡብ ኮሪያን ሰማይ ብትከፍት ደቡብ ኮሪያውያንን ብትባርክ የስራ በሮችን ብትሰጠን እጃችንን ኪሳችንን ብትሞላ ትውልድን ከረሃብና ከድህነት ብታወጣ ላንተ በመላው ዓለም ሚስዮናውያንን እንልክልሃለን እናገለግልሃለን ብለው ይሳሉ ነበረ ይናገሩ ነበረ እውነት ነው እግዚአብሔርን ባረካቸው እነሱም ከ 3 ሺህ በላይ ሚስዮናውያንን በመላው ዓለም በመላክ ሁለተኛ ሆነዋል በዓለም ሚስዮናዊ ወንጌላዊ አገልጋዮችን በመላክ ለራሱ የማይበቃ ሰው ለሌላው የሚተርፍ ሰው እንዲሆን ሰማይ እንዲከፈት ከልካይ እንዲከለከል የዘንዶ አናት እንዲመታ ወገቡ እንዲወጋ መጸለይ ያስፈልጋል መሽከርከሪያው እንዲፈታ ኔትወርኩ እንዲበጣጠስ ቋንቋው እንዲደበላልቅ በስልጣን በሞገስ በኃይል ጥሩ ብቻ ሳይሆን በጣም ጥሩ ብቻ ሳይሆን እጅግ በጣም ጥሩ የሆነ ኑሮ ስራ ውጤት ፍሬ ድል እያየን ለመኖር መጸለይ ያስፈልጋል መዝሙር 7414 ላይ አንተም የዘንዶውን ራሶች ቀጠቀጥ ለኢትዮጵያ ሰዎችን ምግባቸውን ሰጣቸው የዘንዶ ራስ እንዲቀጠቀጥ ቤተ ክርስቲያን መጸለይ ያለባት ቤተሰብ መጸለ አለባት ወጣቶች መጸለይ አለባቸው በኑሮ በተለያየ ችግር ውስጥ ምግብ አጥተው ልብስ አጥተው መሰረታዊ ፍላጎታቸውን ማሟላት ተስኗቸው የሚቸገሩ መጸለይ አለባቸው። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች ድህነትን በመቀነስ የሰው ልጆች በዚህ ምድር ላይ ለበረከት ሆነው እንዲኖሩ በማገዝ የቤተ ክርስቲያን ሚና ምን መሆን አለበት በሚል ሁለት ነጥቦችን አይተናል በእነዚህ ሁለት ነጥቦች ላይ እንድትነጋገሩ ራሳችሁን እንድታዩ እንድትጸልዩ በቤተሰብ ደግሞ እንድትወያዩ የአክብሮት ግብዣዬ ነው የዛሬውን መሰናዶ እዚህ ላይ የምናበቃ ይሆናል ሳምንት ቀጣዩን ይዘንላችሁ እንቀርባለን እስከ ሳምንት መልካም ሳምንት